ሁሌም ትሳስብ ድርስ የኛም የተወዳዳሪዎችም የተወዳዳሪ ደጋፊዎችም ብቻ የሁሉም ልብ ይመታል እንላለን። ዛሬ ደግሞ የመራፍ 6 የ9ኙም ሳምንታት ተጠናቆ አሸናፊው የሚለይበት ሰዓት የበለጠ ልባችን የሚመታበት ሰዓት ላይ ደርሰናል። ሚድሮክ ኢንቨስትመንት ግሩፕ በአጋርነት አብሮናል። አዲስ ኢንተርናሽናል ባንክም እንዲሁ አብረውናል። እጅግ በጣም እናመሰግናለን። ምን እናድርግ? የእውነት የልብ ምት የሚጨምርበት ሰዓት ነው። ይፈቀድ የልብ ምት እንዲጨምር። ያው በጣም ከባድ ሰዓት ነው ይሄ። በየሳምንቱ የዚህኛው ምዕራፍ ተወዳዳሪዎችን ስናሰናብት ከባዱ ውድድር ነው ብለን ነበረ። የዛሬዋ እለት ደግሞ የበለጠ ከባድ ነች። ምክንያቱም ፈጽሞ አሸናፊውን ለመገመትም ለማወቅም ፍጹም ጥርጣሬ ውስጥ ለመግባትም የሚከብድ አይነት ነው የሆነው። ዳኞች ሲሰጡ የነበረው ነጥብ እጅግ የተቀራረበና በጥቂት ነጥቦች ልዩነት የነበረው ነው። የእናንተ የውድ ተመልካቾቻችን የኤስኤምኤስ ቁጥርም በተመሳሳይ የተቀራረበ ነበረ። ስለዚህ የአጠቃላይ ውጤት ተደምሮ እጃችን ገብቷል። ከደቂቃዎች በኋላ እናሳውቃለን። ግን የምዕራፍ ስድስትን አጠቃላይ ጉዞ አብረን ስንመጣ በርካታ ባለሙያዎች፣ በርካታ ድርጅቶች እንዲሁም ከጀርባ ያሉ ብዙ የማይታዩ ግን ብዙ የሚረዱን ባለሙያዎች ጭምር ስለነበሩ እነሱን ማመስገን አለብን። እነሱን ለማመስገን የፋና ብሮድካስቲንግ ኮርፖሬት ዋና ስራ አስፈጻሚ አቶ አድማሱ ዳምጠውን በክብር ወደዚህ ጠርተን ሽልማቱን እናከናውናለን። እኛም ከመድረካችን እንወርዳለን። እሺ፣ እንኳን ደህና መጣችሁ። ውጤቱ እጃችን ላይ ሲሆን ሀሳባችን ሁሉ ይሰረቃል። እሺ፣ በአጋርነት አብረውን የፋና ላምሮት ውድድር ይህን በመሰለ መልኩ ቆንጆ ሆኖ ወደ እናንተ እንዲደርስ አብረውን ሲሰሩ የነበሩ ድርጅቶች አሉ። እነሱን መጀመሪያ እናመሰግናቸውና ከዛ ደግሞ ያው ወደማይቀረው ውጤቱን ይፋ ወደ ማድረጉ እንሄዳለን። ታገሱ። እሺ፣ በመጀመሪያ የምናመሰግነው የስነ ውበት ባለሙያ ሁሌም በፋና ላምሮት ብቻም ሳይሆን በአጠቃላይ ፋና ብሮድካስቲንግ ኮርፖሬት በቀጥታ ስርጭት የምትመለከቷቸውን ፕሮግራሞች ሆስቶችንና ሌሎችንም በዛው አንድ ላይ አድርጎ የሚያሳምረው የስነ ውበት ባለሙያ ዳዊት አለሙ ከፋና ቴሌቪዥን ባለሙያዎች ጀርባ ጭብጨባ ይቀጥል እንጂ ከፋና ብሮድካስቲንግ ኮርፖሬት ባለሙያዎች ፊት ለፊት ከሚመጡት ባለፈ የውበት መጠበቂያ ምርቶች አምራቾች በኮስሞቲክስ ዘርፍ ዩኒሊቨር፣ ሎሪያል ትልልቆቹ ካምፓኒዎች ጋር ጭምር ዳዊት አለሙ በመስራት ላይ ይገኛል። ከልብ እናመሰግናለን። የፋና ላምሮት የድምፃውያን ውድድር ምዕራፍ 6 በደመቀ ሁኔታ በቀጥታ ስርጭት ወደ እናንተ ሲደርስ እጅግ ያሸበረቁ የስቱዲዮ መብራቶችን በዚህ በአማርና በተዋበ መልኩ ሲያቀርብልን የነበረው የመብራት ስርጭት ባለሙያ አክሊሉ አበራ በጭብጨባ ተቀበሉልን። እናመሰግናለን። እሺ፣ እንደዚህ እንደምትመለከቱን ሽክ ድምቅ ምር ያደረገችን ዳኞችንም ልክ እንደዛው ታስተካክላለች። እንደዚህ ያሳመረችን የልብስ ዲዛይነር ራሄል ብራኑ ወይም ሪቾ ወደዚህ ሪቾስ ፋሽን አይዞን። ሪቾስ ፋሽን ከልብ እናመሰግናለን። እግዚአብሔር ያክብርልን ብለናል። ሌላው ከድምፃውያኑ በስተጀርባ እንግዲህ በአማረ መልኩ ስራቸውን እንዲያቀርቡ ከጀርባ ሆነው ድምቀት የሆኗቸው የሙዚቃ ባንዶች ባለሙያዎች ሁለት አሉ። ከነሱ መካከል የዛሬውን የፍጻሜ ውድድር ድምፃውያኑ ድምፃቸው በአማረ መልኩ እንዲቀርብ ትልቁን ስራ የሰራው ኮከብ ባንድ በጭብጨባ ተቀበሉልን። እጅግ በጣም እናመሰግናለን። ያው በቀጥታ ስርጭት እጅግ በጣም በርካታ ሙዚቃዎችን በአንድ ቀን እስከ 18ም ከዛ በላይም የመጫወት አቅሙ ኖራቸው በፋና ላምሮት ልዩ የድምፃውያን የተሰጠው ውድድር ላይ ሁለት የሙዚቃ ባንዶች ናቸው ያሉን። ከነኛ መካከል ዛሬ አብረን ቆይታ ያደርገው ኮከብ ባንድ ነው። ሌላኛው ደግሞ ዛይን ባንድ ነው። ተወካይ ወደዚህ መጥቶ ይወስዳል። የዛይን ባንድን በጭብጨባ ተቀበሉልን። የዛይን ባንድ ተወካይ ከልብ እናመሰግናለን። እንግዲህ በዳኝነት ደግሞ ከኛ ጋር ቆይታ እያደረጉ ያሉ ባለሙያዎችን የምንሸልምበት
ሰዓት ነው የምናስቀድመው ደግሞ ብቻኛዋን ሴት ሙዚቀኛ ብሌን ዮሴፍ ነው በጭብጨባ ተቀበሉልን እጅግ በጣም እናመሰግናለን እጅግ በጣም እናመሰግናለን ዳኞቻችን እያመሰግን ነው የምንገኘው ሌላኛው በዳኝነት አብሮን የሚቆየውና የቆየው የሙዚቃ መምህር እንዲሁም ደግሞ አቀናባሪ ብሩክ አሰፋ በደም ባጨብጭቡ ከሁሉ በላይ ያተረፋችሁት እናንተ ናችሁ ሌላኛው ዳኛችን የዜማና የግጥም ደራሲ እንዲሁም ደግሞ ተወዳጁ ድምጻዊ ነው አቤል ሙሉጌታ ሁላችሁንም ባጋርነት አብራችሁን የፋና ላምሮት ልዩ የድምጻዊነት ውድድር እንዲሳካ አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን የፋና ብሮድካስቲንግ ኮርፖሬት ዋና ስራ አስፈጻሚ አቶ አድማስ ውዳምጠው ስለመጡ እጅግ በጣም እናመሰግናለን መልእክት ያስተላልፉልናል እሺ በመጀመሪያ የዛሬ ሙሽሮች እንዲሁም በየቤታችሁ ሆናችሁ ፋና ብሮድካስቲንግ ኮርፖሬት ፋና ላምሮትን የምትከታተሉ አድማጭ ተመልካቾቻችን ከምንም በላይ ፋና በየምዕራፉ ስተቶቹን ያረመ ጥበብን አክብሮ ጥበብ ከፍ እንዲል ትውልድ ነገ እንዲቀረጽ በየምዕራፍ በደረስንበት ደረጃ ሁሉ አስተያየት እየሰጣችሁን ለዚህ ቀን እንድንደርስ ወይንም እነኚህ ሙሽሮች እንድናፈራ ስላገዛችሁን እጅግ በጣም እናመሰግናለን። በመቀጠል ጥበብ ክብርን ትፈልጋለች። ጥበብን አክብራችሁ ጥበብ ቅመም ናት። የህይወት ቅመም። ቅመሟ በስርዓቱ አድጋ ነገን የተሻለ እንዲሆን በማድረግ ውስጥ በሁሉም ምዕራፎች ውስጥ ከኛ ጋር የሆናችሁ ዳኞቻችን እጅግ እናመሰግናለን። በየምዕራፉ በደረስንበት ትላንትን አክብረን ዛሬን ሰርተን ነገን የተሻለ እንድናደርግ በሂደት በምንሰራቸው ስራ ውስጥ ጠንካራ ጎናችንን እንድናሰፋ ስተቶቻችንን እንድናረም ጥበብ ከፍ እንድትል አንጋፋ ጥበበኞች ፋና በየደረሰበት ደረጃ ሁሉ ጥሪ ሲያደርግላችሁ ፋናን መርጣችሁ ከኛ ጋር ስለሆናችሁ ክብር ይገባችኋል ጆቫኒን ክብር ይገባሃል እናመሰግናለን ፋና ላምሮት ደምቆና አምሮ በየደረጃው እያደገ በዚህ ደረጃ እንዲበቃ በተለይም በልዩ ሁኔታ ደከመኝ ሰለቸኝ ሳትሉ ፋናን መርጣችሁ እንደ ቤታችሁ ቤታችሁን ልታሳድጉ ነገን የተሻለ ለማድረግ እንደ ተቋም የተቋም ባለቤት ሆናችሁ የሞያ ባለቤት ሆናችሁ ሞያን አክብራችሁ ህዝብን አክብራችሁ ለህዝብ የሚመጥን ስራ ሰርታችሁ ፋና ላምሮት አምሮ እንዲደምቅ ለምታደርጉ ሰራተኞቻችን ሁሉ በየክፍሉ ያላችሁ ሁሉ ከነ ማኔጅመንቱ በፋና ስም እጅግ አመሰግናለሁ። ፋና ብሮድካስቲንግ ኮርፖሬት የህዝብ ሚዲያ ነው። የህዝብ ሚዲያነቱን የሚያረጋግጠው ደግሞ በመረጃ የበለጸገ ማህበረሰብን መፍጠር ብቻ ሳይሆን የህብረተሰብ እስትንፋስ የሆኑ ፕሮግራሞችን ፎርማቶችን በየጊዜው በመቅረጽ ኢንዱስትሪው በሚደርስበት ደረጃ ሁሉ ሂደቱን እየገመገመ እያሻሻለ ህዝብ የሚፈልገውን ወደ ህዝብ እየደረሰ ወደ ህዝብ እየቀረበ በመረጃ የበለጸገ ማህበረሰብን መፍጠርና ነገን የተሻለ ማድረግ ከትላንቱ ተሞክሮ ተወስዶ ዛሬን ሰርቶ አገርን መገንባትን ራዕይ አድርጎ በህይወት ፍጥነት ህይወትን ቅመም አድርጎ ሊያሳምር እየሰራ ያለ ሚዲያ ነው። ከዚህ ውስጥ በየዘርፉ በተለይም በመረጃ ሰጪነቱ ከሚሰራቸው በሬዲዮም በቴሌቪዥንም በድረገጽም በተለያዩ
የመገናኛ አውታሮች ከሚያሰራጫቸው የመረጃ ፕሮግራሞች ባሻገር በተለይ ጥበብ ቅመም ናት ብለናል፣ ጥበብ ህይወት ናት ብለናል። በህይወት ፍጥነት ጥበብ እንድትከበር፣ ጥበብ ከፍ እንድትል በመዝናኛው ኢንዱስትሪ ተወዳዳሪ ብቻ ሳይሆን መሪ ሚዲያ ለመሆን ሲሰራ በተለይ ትውልድ መቅረጽ ቀዳሚ አላማውና ግቡ ነው። በዚህ ውስጥ ፋና ላምሮት እድሉን ሳያገኙ ግን ትልቅ ቦታ ሊደርሱ የሚችሉ ትልቅ ቦታ መድረስ ብቻም ሳይሆን ስመጥር ጥበበኛ ሆነው ጥበብን ከፍ አድርገው የሀገራችንን መልካም ገጽታም ጭምር ሊገነቡ የሚችሉ ወጣት ባለሙያዎችን ከየጓዳ ጉርጓዳው እድሉን እንዲያገኙ በማድረግ ውስጥ ፋና ላምሮት ቀዳሚውና በሀገራችን ሚዲያ ኢንዱስትሪ ብቸኛው ነው። በዚህ ሂደት ውስጥ ምናልባትም ተሳስተንም ታርመን ጥሩም ሰርተን ተመስግነን ከህዝብ ጋር ስንሰራ አላማችን ነገን የተሻለ ማድረግ ነው፣ ትውልድን መቅረጽ ነው። ጥበበኞች ማፍራት ብቻ ሳይሆን የትውልድ ቅብብሎሽን ድምር ውጤቱን ህዝብና አገርን መገንባት ነው። ኢትዮጵያን ጥበብ ከፍ አድርጎ በዓለም እንዲታይ ማድረግ ነው። ዛሬ ፋና ላምሮት ለደረሰበት ደረጃ የህዝቡ ተሳትፎ በድምጽ በመስጠት በኤስኤምኤስ ሐሳብ በመስጠት ያጎደልነውን እንድንሞላ በማድረግ የቴክኒክ ዕውቀት ሲጎለን የቴክኒክ ዕውቀት በመሆን ሁሉም ሙያተኛ ከጎናችን በመሆኑ እዚህ ደረጃ ደርሰናል። ይህ ለኛ የነገ ስንቅ ነው። በተለይ ሙያተኞች በሙያ ልኬት ሙያን ገንብታችሁ ትውልድ እንዲቀረጽ ከኛ ጋር ሰርታችኋል። እኛ ደግሞ ትላንት በሰራ ነው ተኩራርተን የምንቆም አይደለም። ዛሬ ፋና ላምሮት ስድስተኛ ምዕራፍ ይድረስ እንጂ የትውልድ ቅብብሎሹ ቀጣይ ነው። ኢትዮጵያ የስነ ጥበብ ታሪክ ረጅም ነው። በቅመም ውስጥ አገርን በመገንባትና ትውልድን በማነጽ ውስጥ የተሻለ አገርን በመፍጠር ውስጥ የተሻለ ኢንዱስትሪ ከፍ እንዲል በማድረግ ውስጥ ስራችን ገና አልተጀመረም። ነገ የተሻለን ለመስራት በተለይም የላምሮትን በተሻለ ደረጃና አምሮ ደምቆ ከፍ እንዲል ህብረተሰቡ ጋር ሲደርስም የሚደርስበትን መንገዶች በማስፋት ትልቅ እቅድ ይዘናል። ይሄ ብቻ አይደለም፣ ጥበብ ሙዚቃ ብቻ አይደለም። ጥበብ ሁሉን ዘርፍ የምትይዝ በሁሉ ውስጥ ገብታ አገርን የምትገነባ ትውልድን የምታምጽ በመሆኑ በመዝናኛው ኢንዱስትሪ ሌሎች አዳዲስ ፎርማቶችንም ጨምረን ከፍ ባለ ደረጃ ፋና የህዝብነቱን ልናረጋግጥ ተዘጋጅተናል። የዛሬ ሙሽሮች እንኳን ደስ አላችሁ ማለት ብቻ ሳይሆን እናንተ ጥበብን አክብራችሁ እዚህ እንድትደርሱ ደጋፊዎቻችሁ፣ ቤተሰቦቻችሁ ሊመሰገኑ ይገባል። ምክንያቱም ጥበብን ያከበረ ራሱን ያከበረ ነው። ሙያን ያከበረ ትውልድን ያከበረ ነው። የትውልድ ተምሳሌት እንድትሆኑ ግን አሁንም ደጋግሜ ልል የምችለው ጥበብ አክባሪን ትፈልጋለችና ጥበብን አክብሯት። ይሄ ጅምራችሁ ነው እንጂ መጨረሻችሁ አይደለም። ፋና ሁሌም ቤታችሁ ነው። ነገም አብረን እንሰራለን። ከናንተ በላይ 2000 ከተመዘገበው ስድስተኛ ዙር በላይ በሚሊየን የሚቆጠር እድሉን ያላገኘው በፋና እድሉን እንዲያገኝ እናንተ የወንድሞቻችሁ የተከታዮቻችሁ አምባሳደር ልትሆኑ ይገባል። ዳኞቻችን ሙያን ስናከብር አንድም እየተከበረን ነው፣ ሁለትም በትውልድ ቅብብሎሽ ውስጥ ታሪክ እየሰራን ነው። ለዚህ እያመሰገንን ነገም የተሻለ ስራ ሰርተን በትውልድ ታሪክ ውስጥ ታሪክ አኑረን አገር እንድንገነባ ጥሪ ለማስተላለፍ እፈልጋለሁ። ለሁላችሁም እንኳን ደስ ያላችሁ፣ እንኳን ለዚህ ያበቃችሁ። ነገን የተሻለ አድርገን ጥበብን ከፍ እናርጋት መልእክቴ ነው። አመሰግናለሁ። ከልብ እናመሰግናለን። የፋና ብሮድካስቲንግ ኮርፖሬት ዋና ስራ አስፈጻሚ አቶ አድማሱ ዳምጠውን ከልብ እናመሰግናለን። ይህንን የመሰለ ውብ ንግግር ሲያረጉ ከየት አመጡት ካላችሁ፣ ለአመታት በጋዜጠኝነት ውስጥ ነው ህይወታቸውን ያሳለፉት። እንግዲህ የሚያምር ንግግር ሲያረጉ ወንዱ ሆስት ቢቀየር ያላችሁ ግን፣ ለማንኛውም ከልብ እናመሰግናለን። እግዚአብሔር ያክብርልን። ጥበብ ጥበበኛን ታከብራለችና ጥበብን አክብሯት የሚል ትልቅ መልእክት አስተላልፈዋል።
እንግዲህ ተመልካቾቻችን ሁሌም የፋና ላምሮት የድምጻውያን ኦዲድር በየምዕራፉ ፍጻሜ ላይ እጅግ በጣም የምትወዷቸው በሀገራችን የሙዚቃ ኢንዱስትሪ ላይ ትልቁን አሻራ ያሳረፉ ባለሙያዎችን እዚህ ጋብዛለን። ቀደም ሲል ውድድሩንም ቁጭ ብሎ ሲከታተል ነበር ቤዚስቱ በተለይ ቤዚስት ጊታራና ጋሪው የሚል ቅጽል ስም አለው። በሮሃ ባንድ በርካታ ሙዚቃዎችን አይረሴ ስራዎችን በፋና ላምሮት እዚሁ መድረክ ላይ ተወዳዳሪዎቻችን የሚጫወቷቸው ሙዚቃዎች ካፈሩ ባለሙያዎች ውስጥ አንዱ በመካከላችን ነው ያለው ጆቫኒ ሪኮስ ለመጣጅ በጣም ደስ ብሎናል። ባክን ወደዚህ ወደ ተጋጀለ ቦታ መጣ ስለፋና ላምሮት ተሰነ ይለነ አው ዛሬ ባጠቃላይ የተሰማን ስሜት ምን ተሰማ ሚለውን አጭር ንግግር ካረክልን በኋላ ቀጥታ ወደ ሽልማቱ እንሄዳለን። መድረኩ አንተ ነው። በመጀመሪያ ለዚህ ፕሮግራም ላይ ለመገኘት የተደረገልኝ ጥሪ ለተደረገልኝ በጣም አመሰግናለሁ። ሁለተኛ እንግዲህ ያው በቴሌቪዥን መመለከት ነበር ይሄንን ከታተል ነበር እና አሁን ደግሞ እዚህ ፊት ለፊት መጥቼ ሳይ በጣም ባግራሞትና በአድናቆት ነው የታየሁት። እንግዲህ ተለይ እነዚህ ወጣት ዘፋኞች የሚዘፍኗቸውን ዘፈን እንግዲህ ወደ ኋላ ነን ወስደውኛል። የሚጫወታቸው ዘፈኖች ነበሩ እና በጣም የሚደነቅ ነው ጥረታችሁ እዚህ ደረጃ ላይ መድረሳችሁም ብዙ እንደለፋችሁበትና እንደሰራችሁበት ያስታውቃል። እና እኔ መሰጣችሁ ምክር እንግዲህ ነሄ እነዚህ የታዋቂ ዘፈኖችን ስዘፍኑ እነሱን እንደራይ አርጋችሁ ግን የራሳችሁን ደግሞ ቀለምና ራሳችሁን የምታገኙበትን ዘዴ መፈለግ ይኖርባችኋል ወደፊት። እና ቀደም እንደተባለው ይሄ መጀመሪያ ነው እንጂ መጨረሻው አይደለም። ይሄ ትልቁ ነገር የአንድ ዘፋኝ እንግዲህ ፕራክቲስ ነው። እና እንደ እግር ኳስ ተጫዋች ለሯጭ እየቀኑ ለተወሰነ ሰዓት መደረግ አለበት እንትን ማድረግ አለባችሁ መለማመድ አለባችሁ ይሄ ነው እንደምት። ሌላ እንግዲህ በዚህ አጋጣሚ ደግሞ እንግዲህ ሳልናገር ማላልፈው ከበስተጀርባ የነበሩ ሙዚቀኞች ናቸው። እና ሙዚቀኞቹ በእውነቱ አሁን ወደ ድሮ ነው የሰደኝ። እንግዲህ በድሮ ጊዜ ሮሃ ባንድ ሲጫወት እንግዲህ ያለ አንድ ስተት እነዛ ዘፈኖች ተጠንተው እዚህ መድረክ ላይ መቅረቡ ነው። አሁን እኛ የምናየው እነዚህ ልጆች አንድ ዘፈን 5-6 ደቂቃ ይፈጃል፣ ግን ከበስተጀርባው ለጥናቱ ያጠፉትን ጊዜ በጣም ከፍተኛ ነው። እና ለነሱም ቢሆን እንግዲህ ከፍተኛ ምስጋና ይናክቱና እንደውም ለነሱ ከነሱም ባላነሰ ሽልማት ይገባቸዋል። ይገባ አነሳሷል አነሳሷል። ግን እዚች ጋር የተወሰነ ነገር ጆቫኒ እንድፈልጋለሁኝ ሮሃ ባንድ እንዳፈራው እጅግ በጣም የሚገራረምና ድንቅ ሙዚቃዎች እንደምንሰማ ሁሉ በቀጥታ ስርጭት የመጀመሪያው የድምጻውን ጽውድድር ነው። የተለመደም አይደለም በሀገራችን ባንዱም ድምጻውያኖቹ ስለፋና ላምሮት የተወሰነ ነገር እንድትለን እንፈልጋለን። አዎ በቴክኒክ ላይ ደግሞ አሁን እንግዲህ እኔ አሁን በጣም አንደኛውም ደግሞ እንግዲህ ቤትም እከታተላለሁ ቅድም እንዳልኳችሁ የድምጹ ጥራት በጣም ይማርከኛል። መሳሪያዎች በደንብ ይሰማሉ፣ ዘፋኞቹም በደንብ ይሰማልና ይሄ እንግዲህ ብዙ ጊዜ ያልተለመደ ነው። እና በዛን ጊዜ ምንም ማለት ኤዲት ማድረግ አይቻልም ነበር ቀጥታ ነበር። እና አሁንም ዛሬ እንግዲህ አይቻለሁ መሰክርልኝ ነኝ እንግዲህ ዛሬ ቀጥ ላይቭ እንደተተላለፈና ይሄም በጣም በጣም ደስ የሚል ነውና ወደ ኋላ ላይ መለሳችሁ የሚያልኩትም በዛ ምክንያት ነው። እዚህ አጋጣሚ እንግዲህ ቴክኒክ ከፋና ጀርባ ያሉ ሰዎችም ደግሞ እንደዚሁ ደግሞ ማድነቅ ይፈልጋለሁ። ከልብና መሰግናለን። እኛም ወደዚች ጋን አለንና ሽልማታችንን እንጀምራለን። ውድ ተመልካቾቻችን እንግዲህ የምዕራፍ 6 የፋና ላምሮት የድምጻውያን ውድድር ፍጻሜው ላይ ነው ያለነው። የፍጻሜው ሰዓት የመጨረሻው ሰከንድ ላይ ደግሞ ደረስን። ከዚህ በመቀጠል እንዴት ናችሁ? ነገሩን እንጂ ያሉ ነው እንዴት ናችሁ ማለት በጉጉት እየጠበቁ ነው። ከሁሉ በላይ በየቤታችሁ ሆናችሁ እየተከታተላችሁን ስለሆነ ከልብና መሰግናለን። አሁን ቀጥታ ተወዳዳሪዎችን መጥራት ነው የምንጀምረው። ሁሌም እንደምናደርገው ከአራቱ ተወዳዳሪዎች አራተኛ ይወጣውን ነው መጥራት ምን ጀምረው። በዛሬው ውድድር በዚህኛው ምራፍ ሁሉም ተወዳዳሪዎቻችን ምርጦች ናቸው ብለናል። አራቱም ተወዳዳሪዎቻችን አንደኛ ናቸው፣ ግን አራቱም ተወዳዳሪዎቻችን አራተኛ አንደኛ አይወጡ፣ ልዩነቱ እሱ ነው። ስለዚህ አራተኛውን በመጥራት እንጀምራለን።
በመጨረሻው ስራው በሶስተኛው ዙር ባቀረበው ስራ ዳኞች ከ10 ሺህ የሰጡት ነጥብ 9970 አቤል ሰጥቷል። ብሌን 9990 ሰጥታለች። ብሩክ 9980 ሰጥቷል። በአጠቃላይ ድምር ውጤት የዳኞችና የተመልካች ድምር ውጤት ተደምሮ በዚህኛው ውድድር በፋና ላምሮት የምዕራፍ 6 የፍጻሜ ውድድር ላይ አራተኛ የወጣው 99126 ያመጣው አንድ አያቸዋለሁ 99126 በማምጣት ከአራቱ ተወዳዳሪዎች አራተኛ ሆኖ የከባዱን ውድድር እጅግ ትግል የበዛበትን በትግል በየሳምንቱ በብቃት እየተወጣ ዛሬ ላይ ደርሶ አራተኛ የወጣው ዘላለም እሸቱ ዘላለም እሸቱ እንግዲህ ቀደም ሲል በአጠርባለ ስለሱ በሚናገር ፕሮግራም ላይ እንደተከታተሉት የሙዚቃ መምህርም ነው። ወደ አራት የሚሆኑ የሙዚቃ መሳሪያዎችንም ይጫወታል። ተሰጠውን ለማሳደግ እንግዲህ በርካታ ርቀቶችን ሄዷል። እንኳን ደስ አለ። ወደዛ ቀረብ ብትልና ስሜቱን ይነግራል። ከ500 ሺህ ብር ሽልማት አራተኛ የወጣው እንግዲህ ሽልማትን በዛው ይዘመት ይችላል። 50 ሺህ ብር ሽልማት ነው እንግዲህ አራተኛ የወጣው ዘላለም እሸቱ። እስካሁን የነበረውን ጉዞና ያሁኑን ስሜቱን አጠቃሎ ይነግራናል። እሺ፣ በመጀመሪያ ለዚህ ላበቃኝ ለፈጣሪ በጣም ምስጋና አቀርባለሁ። በመቀጠል ችሎታዬን እንዳወጣና ከህዝብ ጋር እንድተዋወቅ ያደረገኝ ለዚህ ፋና ብሮድካስቲንግ ኮርፖሬሽን እንዲሁም ያለኝን ችሎታ እንዳሻሽል ለረዱኝ ዳኞች፣ ለሰፈሪ ለሁለት ልጆች አራዳ ክፍለ ከተማ ተፈሪ መኮንን እንዲሁም ደግሞ ዳንዴ ወር ትምህርት ቤቶችን አጠቃላይ የሚያቆኝም የማያቆኝም ኤስኤምኤስ ሲደግፉኝ የነበሩትን በአጠቃላይ በጣም አመስግነን ፈልጋለሁ። እኛም እጅግ በጣም እናመሰግናለን። ይሄን የመሰለ ልዩና ድንቅ የሆነ ተሰጥኦ ያለው ተወዳዳሪ የፋና ላምሮት ተወዳዳሪ መሆኑና ስኬታማ መሆኑ እጅግ በጣም የሚያስደስት ነው። እንግዲህ ከአድማጭ ጆሮ ከተመልካች አይን የራቁና የስኬት ጎዳናን የሚያሯሩጡ የሚገሰግሱ ተወዳዳሪዎችን እንግዲህ ከስኬት ጎዳናቸው ማቀዳጀት የፋና ላምሮት አንደኛው እና ዋናው ነገር ነው። እሺ፣ አሁን ደግሞ አዳና አራተኛ የወጣውን ጠርቷል። እኔ ሶስተኛ የወጣውን ተወዳዳሪ ነው የምጠራው። ከዚህ በፊት የእናንተ የተመልካችንም የዳኞችንም በየዙሩ ያሉትን ውጤቶችን ገልጽ ነበረ። ቀደም ሲል ዳኞች የሁለቱንም ዙር የዳኞችን ነጥብ ስለሰማችሁ ሶስተኛው ዙር ላይ ባቀረበው ስራ የተሰጠውን ነጥብ ነው እኔ ደግሞ የምገልጸው። በሶስቱም ዳኞቻችን ማለት ነው 9980 ከ10000 በሶስቱም ዳኞቻችን ተመሳሳይ ውጤት ነው። በሶስተኛው ስራ ላይ ያገኘው 9980 ማለት ነው። በዚህ መሰረት በዳኞችም በተመልካቾችም አጠቃላይ ድምር ውጤት 100207 በማምጣት 100207 በማምጣት የፋና ላምሮት የምዕራፍ 6 በሶስተኛነት አሸናፊ ሆኖ ያጠናቀቀው ተወዳዳሪ ተመስገን በቀለ። በየሳምንቱ እጅግ ያስገረሙን ያስጀመሙን ከመጡ ተወዳዳሪዎች መካከል አንደኛው ነው ተመስገን። 21 አመቱ ነው ገና። ውድ ተመልካቾቻችን፣ ከዚህ በፊት ኢንተርቪው ላይ እንደነገረን ገና ብዙ ተስፋ የሚጠብቀው ብዙ ነገር አቤልም በተደጋጋሚ በዳኝነቱ ሲለው እንደነበረው ድምጻዊ ብቻ ሳትሆን የዜማ ደራሲ ጭምር የምትሆን ትልቅ ልጅ ነው ብሎታል። በየሳምንቱ በእውነቱ በዚህ ምራፍ ድንቅ ብቃት ድንቅ ችሎታ የመጀመሪያዎቹ ዙሮች ላይ እየተንጠለጠሉ ሲያልፉ ከነበሩ ግን ወደ መጨረሻው አካባቢ ወደ አንደኛ ደረጃ ሁላ ከፍተኛ ነጥብ በማምጣት ሲያልፉ ከነበሩ ተወዳዳሪዎች አንደኛው ነው ተመስገን። የተሰማን ስሜት ይገርማል። እሺ፣ በጣም አመሰግናለሁ። ደስ ብሎኛል። ለኔ እዚህ መድረስ ራሱ በጣም ትልቅ ነገር ነው ከሚባለው በላይ ዳኞች እኔ በጣም ቢውልድ አድርገውኛል ከምታስበው በላይ። በጣም አመሰግናቸዋለሁ ዳኞች ከምታስቡት በላይ እኔ በጣም ገንብታችኛል። ታንክ ዩ በጣም እና እዚህ እንድደርስ ከጀርባ ሆኖ እንደዚህ አርግ እያሉ እኔ የሌለ ግልምዶች እንደ ጓደኛ አፕሪሼት ሲያደርጉኝ ነበሩ። ጓደኞቼ ቤተሰቦቼ አመሰግናቸዋለሁ። ፋና ላምሮት
እናመሰግናለን ሶስተኛ በመውጣት ተመስገን በቀለ የ100 ሺህ ብር ተሸላሚ ሆኗል ዳኞች በሚያቀርባቸው ዘፈኖች ላይ የትኛውን ማይነስ ዜማ በጥሩ መንገድ ተጫውተዋል ይምታል ያው የዜማና የግጥም ደራሲው ጭምር ነው ከውድድሩ በተጨማሪ እንግዲህ ካስገረሙን ተወዳዳሪዎች አሁን ሁለቱ ተወዳዳሪዎች ቀርተውናል ዮናታን ዳመነና ሙሉጌታ ለማ ወደዚህ ይመጣሉ ኑ እዚህ ጋር ይመቻቸዋል ብለን ነው አንደኛውን የምንለይበት ሰዓት ደርሰናል አንዳችሁ በዚህ ጋር አንዳችሁ በዚህ ጋር መሆን ትችላላችሁ ወደዚህ ጋር ወረቀቱን ማየት ፈጽሞ የተከለከለ ነው የመጨረሻ ደቂቃ ሰከንድ ደርሳለች ውድ ተመልካቾቻችን ይህን አስገራሚውን የተለየውን የምዕራፍ 6 ውድድር በአንደኛ ደረጃ ከ500 ሺህ ብሩ 200 ሺህ ብሩን የሚወስደው ማን ነው የሚለውን እንደሚከተለው እንጠራለን ዳኛ አቤል በሶስተኛ ዙርና ዳኞች አስተያየት ብቻ ሰጥተው ነጥብ ባልተናገሩበት በሶስተኛው ስራቸው ማለት ነው 9970 አቤል ሰጥቶታል ብሌን 9980 ሰጥተዋለች ብሩክ 9980 ሰጥቶታል እንግዲህ አጠቃላይ ድምር ውጤቱ ደግሞ 101518 በማምጣት የዚህኛው ያሸናፊዎች አሸናፊ ውድድር ይመስል የነበረው የኮንሰርት ድባብ በየሳምንቱ በፋና ብሮድካስቲንግ ኮርፖሬት በፋና ቴሌቪዥን በቀጥታ ስርጭት እየተከታተላችሁ ያላችሁ ያህል ይስማችሁ የነበረው ውድድር እንግዲህ አንደኛ ሆኖ በመውጣት አሸናፊነቱን ያረጋገጠው በነገራችን ላይ ውድ ተመልካቾቻችን ከሳምንት በኋላ የምዕራፍ 7 የፋና ላምሮት የድምጻውያን ውድድር ይጀምራል በተለያዩ የሀገራችን ክፍሎች ያላችሁ መወዳደር የምትፈልጉ ተወዳዳሪዎች በየቤታችሁ ያላችሁ ድንቅ ብቃት ያላችሁ በ8333 በመደወል እንዲሁም ደግሞ ፋና ብሮድካስቲንግ ኮርፖሬት ጥቁር አንበሳ አካባቢ በሚገኘው የሚዲያ ኮምፕሌክስ በመምጣት መመዝገብ ትችላላችሁ ለምዕራፍ 7 ከጥቂት ሳምንታት በኋላ የሚጀምር ይሆናል በዚሁ መልእክት ለማስተላለፍ ነው 101518 በማምጣት ይኛውን ዙር ባንደኝነት ያጠናቀቀው እንዴ ጥራው እንጂ እኔ ራስ አንይል ጥራው እንዴ ዮናታን ዳመነ ዮናታን ዛጋን ያለው እንኳን ደስ አለ እንኳን ደስ አለ ዮናታን ዮናታን ዳመነ በፋና ላምሮት የድምጻዊ ውድድር ላይ እስከዛሬ በዚህ መድረክ ላይ ታይቶ በማይታወቅ ሁኔታ ለመድረክ ወይም ለውድድር ይሆናሉ ተብለው የማይታሰቡ ሙዚቃዎችን ይዞ በመምጣት በተለይ በሬጌው ነው ያስደመመን ኮንሰርት ያስመሰለ ተወዳዳሪያችን ነው የተሰማህን ስሜት በዛው ነገር ደስ ብሎኛል ማለት እኔ ውድድሩ ስገባ እዚህም ደርሳለሁ ብዬ አላሰብኩም ነበር እና ዳኞችን በጣም አመስገን ፈልጋለሁ እስከዛሬ ያው ከዳኞች ጋር ማውራት ስለማይቻል ነው ዛሬ ሶስታችንም ዳኞች በጣም አመስገን ፈልጋለሁ በመላ የኢትዮጵያ ህዝብን በጣም እግዚአብሔር ያክብርልኝ ሶሻል ሚዲያ ላይ በደንብ ፕሮሞት የምታደርጉኝን አመሰግናለሁ ስፔሻሊ ግን የኤልያስ መልካ አድናቂዎችን ራስተፋሪያን ቤተሰቦችን በጣም ነው የማመሰግነው እንዲሁም የሰፈሬ ልጆች አድዋ ባንዶች ሁሌ ከጎኔ ስለሆናችሁ በጣም ነው የማመሰግነው እንዲሁም ደግሞ ሁሌ መድረኮች ላይ ለሚኖረኝ ዲዛይን የሚያደርጉልኝ ዲዛይነር ቻቭ እና ዲዛይነር ልውልን በጣም ነው የማመሰግነው እግዚአብሔር ሀገራችንን ሰላም ያርግልን እጅግ በጣም እናመሰግናለን ያው አንደኛ የወጣው ከታወቀ ሁለተኛ የወጣው ማን እንደሆነ ታውቋል ሙልጌታ ለማ ነው እንኳን ደስ አለ አንተ ወደዛ እስክትሄድ ወይም ሰርቲፊኬትን እስክትቀበል ድረስ ያገኘኸው ውጤትን እናገራለሁኝ በሶስተኛው ዙር ላይ የፀሐይ ዮሐንስን ኢትዮጵያ የሚለውን እንደዛ ያስደመመውን ስራ ባቀረበበት ሶስቱም ዳኞቻችን ከ10 ሺህ 10 ሺህ ነው የሰጡት ስለዚህ በእናንተ በተመልካቾችና በዳኞች አጠቃላይ ድምር ውጤት 100,481 በማምጣት የፋና ላምሮት ስድስተኛ ምዕራፍን በሁለተኛነት አጠናቋል እንኳን ደስ አለ ሰርተፍኬትን
መቀበል ትችላለህ። የ150000 ብር ተሸላሚ ነው ሙሉጌታ። ከልብና መሰግናለን። የተሰማውን ስሜት ካሁን የመጣበትን ጉዞ በአጠቃላይ ከ500000 ብሩ የ150000 ብር ተሸላሚ ሆኗል። ስሜቱን ይነግራናል። በጣም ማመሰግነው ለዚህ ክብር መብቃት በጣም ትልቅ ነገር ነው። ከዛ በፊት እዚህ ደረጃ እንድደርስ ያደረገኝ የድንግል ማርያም ልጅ እግዚአብሔር ይመስገን፣ የእናቴ አምላክ። በመቀጠል ወደ ምስጋና ስገባ እዚሁ ዳኞቹ ያው በጣም ማከብራቸው ናቸው። እነሱ አስተያየት እየሰጡ ለዚህ ደረጃ ስለደረሱኝ በጣም ነው ማመሰግነው። እና ደግሞ ትልቁ ነገር እኔ የመጣሁት ለደረጃውም ምናምን ግድ የለኝ፣ ለደረጃውም ለውድድሩም አይደለም። ትልቁ አላሜ መልእክት አስተላልፍ ያለው ትልቁ ነገር በጣም የምፈልገው ነገር ነበር። አብሶ በዚህ በጆባኒ በጣም በማከብረው ሰው ፊት ለፊት ስለ ኢትዮጵያ መስፈን፣ ስለ ሰላም መስበክ በጣም ትልቅ ነገር ነው ይሄን ማስበው። በጣም ነው ማመሰግነው ፋና ላምሮት ለዚህ ክብር ስላበቃኝ። በመቀጠል እስካሁን እዚህ ድረስ የገፉኝ ሰዎች አይዞ በርታ ከሚል ጀምሮ እስከ ኤስኤምኤስ ምርጫ ድረስ አብሮ ለነበሩ በጠቅላላ ቤተሰቦቼ፣ ጓደኞቼ፣ ሰፈሪ ልጆች በጠቅላላ በጣም ምስጋና ማቅረብ ፈልጋለሁ። ኢትዮጵያ ሀገራችን ሰላም ትሁን፣ አሁንም ሰላም ያርግልን። በጣም አመሰግናለሁ። በነገራችን ላይ ምረት በዚህ ውድድር እነዚህ አራት ተወዳዳሪዎች በየሳምንቱ ትከታተሉት ለነበራችሁ ውድ ተመልካቾቻችን አንድ ግልጽ ነጥብ፣ በየሳምንቱ ዘላለም አንደኛ ወጥቶ ያሸነፈበት ሳምንትን እናስታውሳለን። ሙሌ አንደኛ ወጥቶ ያሸነፈበትን ያለፈበትን ሳምንት እናስታውሳለን። ዮናታን ተመስገንም በየሳምንቱ አንደኛ አንደኛ ሆነው ያለፉባቸውን ሳምንታት እናስታውሳለን። ይህ ማለት አራቱም ተወዳዳሪዎች አስገራሚ ብቃት የነበራቸው ድንቅ ችሎታቸውን ያሳዩበት ነው። ይህ ማለት ግን አራቱም ተወዳዳሪዎች የምዕራፍ አምስት ላይ በቀጥታ ለአሸናፊዎች አሸናፊ ካለፉት አምስቱ አራቱ ተወዳዳሪዎች ጋር መዓዛ፣ ውብሸት፣ አህመድ እንዲሁም ደግሞ ናትናኤል ከአራቱ ተወዳዳሪዎች ጋር አራቱ ተወዳዳሪዎች ለአሸናፊዎች አሸናፊ ውድድር ማለፋቸውን የሚያረጋግጡበት እለትም ጭምር ነው። ከዚህ ሽልማት ባለፈ የአሸናፊዎች አሸናፊ ውድድር ላይም እናገኛቸዋለን ማለት ነው። እንግዲህ የምዕራፍ አምስት አሸናፊዎች ይጠብቋቸዋል የተዘጋጁ። ይህ ውድድር በዚህ መልኩ ይለቅ እንጂ በአሸናፊዎች አሸናፊ በተለየ ብቃትና ችሎታችሁ እንደምናገኛችሁ ጥርጥር የለንም ጥርጥር የለንም። ሙዚቀኛ ጆቫኒ ሪኮን አክብረን ስለመጣ እጅግ በጣም እናመሰግናለን። ረጅም ሰዓት ነው ያቆምን፣ ይቅርታ። ወደ ቦታው መሄድ ይችላለን። ተመልካቾቻችን በ8222 ላይ ድምጻችሁን እየሰጣችሁ እኒኝ ነው የመሰሉ ድንቅ ተወዳዳሪዎቻችን ስደግፉ ለነበራችሁ ሁሉ ቀዳሚ ከሰዓታችሁ የደመቀ እንደሆነም እምነት አለን። እጅግ በጣም እናመሰግናችኋለን። የፋና ላምሮት ምዕራፍ 7 ውድድር ከሳምንታት በኋላ ይጀምራል። ከሚያዝያ 14 እስከ 16 ድረስ ምዝገባው ይካሄዳል፣ በስራ ሰዓት ማለት ነው። አዲስ አበባ ያላችሁ ጥቁር አንበሳ አካባቢ በሚገኘው ዋናው የፋና ብሮድካስቲንግ ኮርፖሬት ዋና መስሪያ ቤት በመምጣት መመዝገብ ትችላላችሁ። በአካል መጥታችሁ ክፍለ ሀገር ያላችሁ ደግሞ እንድትመጡ አትገደዱም። በ8333 ላይ የሚሰጣችሁን መመሪያ በመከተል መመዝገብ ትችላላችሁ። ለምትመጡ ተወዳዳሪዎችም ለአሸናፊዎች አሸናፊ ላለፋችሁም መልካም እድል እንዲሆንላችሁ እንመኛለን። አንድ ጊዜ ይህን ታስቀምጡና ሞቅ ያለ ጭብጨባ እናደርጋለን። ሁላችንም ከልብ እናመሰግናለን። ያማረ የተለየ ውብ ሳምንታትን አሳልፈናል። በየሳምንቱ ስትዘጋጁ በየቤታችሁ ያላችሁም የዚህ ምዕራፍ ተወዳዳሪዎች ሁላችሁም አሸናፊዎች ነበራችሁ። እናንተንም በተለየ መልኩ እንጠብቃችኋለን። እግዚአብሔር ያክብራችሁ። በሄዳችሁበት መልካም ነገር ሁሉ ይቅጠማችሁ። ዳኞቻችንም ይህንን የመሰሉ ሳምንታትን ከእናንተ ጋር ስላሳለፍን አቤል ብሌንና ብሩክን ከልብ እናመሰግናለን። ከጀርባ ያሉ የዚህ የቀጥታ ስርጭት የጀርባ አጥንት የሆኑ በርካታ ባለሙያዎች አሉ። እነሱንም ከልብ እናመሰግናለን። ምህረት ዮሴፍና አዳና ረጋ በቀጥታ ስርጭት እስካሁን ፋና ላምሮትን ስንመራ ቆየን። እናንተም ስለተከታተላችሁን አክብራችሁን ወዳችሁን ስለመረጣችሁን እናመሰግናለን። እጅግ በጣም እናመሰግናለን። በአጋርነት አብረውን ይሄ ፕሮግራም እንዲሳካ አብረውን የነበሩ ሁሉ እጅግ በጣም ትልቅ ክብርና ምስጋና ይገባችኋል። ሜድሮክ ኢንቨስትመንት ግሩፕ እንዲሁም ደግሞ አዲስ ኢንተርናሽናል ባንክ በአጋርነት አብራችሁን ነበራችሁ፣ እናመሰግናለን። ሰላም የበዛበት ሳምንት እንዲሆን ተወዳዳሪዎቻችን ሲዘፍኑ ነበረ የበዛበት እንዲሆን እንመኛለን። ሀገራችንን ሰላም ያድርግልን። በምዕራፍ 7 አዲሱ ውድድር እስክንገናኝ በያላችሁበት ሰላም ሁኑ። አራቱ ተወዳዳሪዎች ለአሸናፊዎች አሸናፊ ተዘጋጅተው ዳግም እናገኛችኋለን። ሀገራችንን ሰላም ያድርግልን። በያላችሁበት ሰላም ሁኑ።